you like this one? ይሄንን ትወደዋለህ? ይሄንን ትወደዋለህ? ይሄንን ትወደዋለህ? Do you like this one? ይሄንን ትወጂዋለሽ? ይሄንን ትወጂዋለሽ? ይሄንን ትወጂዋለሽ? Yeah, I like it. አዎ እወደዋለሁ። አዎ እወደዋለሁ። አዎ እወደዋለሁ። No, I don't like it. አይ አልወደውም። አይ አልወደውም። አይ አልወደውም። You're invited to the party. ተጋብዘሃል ለድግሱ። ተጋብዘሃል ለድግሱ። ተጋብዘሃል ለድግሱ። You're invited to the party. ተጋብዘሻል ለድግሱ። ተጋብዘሻል ለድግሱ። ተጋብዘሻል ለድግሱ። I'm going to make coffee. ቡና ላፈላ ነው። ቡና ላፈላ ነው። ቡና ላፈላ ነው። ቡና ላፈላ ነው። I'm going to make tea. ሻይ ላፈላ ነው። ሻይ ላፈላ ነው። ሻይ ላፈላ ነው። ሻይ ላፈላ ነው። The soup tastes good. ሾርባው ይጣፍጣል። ሾርባው ይጣፍጣል። ሾርባው ይጣፍጣል። The soup doesn't taste good. ሾርባው አይጣፍጥም። ሾርባው አይጣፍጥም። ሾርባው አይጣፍጥም። The soup is too salty. ሾርባው ጨው በዝቶበታል። ሾርባው ጨው በዝቶበታል። ሾርባው ጨው በዝቶበታል። ሾርባው ጨው በዝቶበታል። The soup doesn't have enough salt. ሾርባው ጨው ያንሰዋል። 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 The office is very messy. ቢሮው በጣም የተዘበራረቀ ነው። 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 Go. ሂድ ሂድ
ሂድ Go. ሂጂ ሂጂ Don't go. አትሂድ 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 Don't go. አትሂጂ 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 If you're sick, don't go to work. ካመመሽ ወደ ስራ አትሂጂ ካመመሽ ወደ ስራ አትሂጂ ካመመሽ ወደ ስራ አትሂጂ ካመመሽ ወደ ስራ አትሂጂ If you're sick, don't go to work. ካመመህ ወደ ስራ አትሂድ ካመመህ ወደ ስራ አትሂድ ካመመህ ወደ ስራ አትሂድ Is that car yours? ያ መኪና ያንተ ነው ያ መኪና ያንተ ነው ያ መኪና ያንተ ነው ያ መኪና ያንተ ነው Is that car yours? ያ መኪና ያንቺ ነው ያ መኪና ያንቺ ነው ያ መኪና ያንቺ ነው ያ መኪና ያንቺ ነው Yeah, it's my car. አዎ የኔ መኪና ነው አዎ የኔ መኪና ነው አዎ የኔ መኪና ነው አዎ የኔ መኪና ነው No, it's not my car. አይ የኔ መኪና አይደለም አይ የኔ መኪና አይደለም የኔ መኪና አይደለም Could you lend me $150? $150 ልታበድረኝ ትችላለህ $150 ልታበድረኝ ትችላለህ $150 ልታበድረኝ ትችላለህ $150 ልታበድረኝ ትችላለህ Could you lend me $150? $150 ልታበድረኝ ትችያለሽ $150 ልታበድረኝ ትችያለሽ $150 ልታበድረኝ ትችያለሽ $150 ልታበድረኝ ትችያለሽ Yeah, all right. I'll lend it to you. አዎ እሺ አበድርሃለሁ አዎ እሺ አበድርሃለሁ አዎ እሺ አበድርሃለሁ Yeah, all right. I'll lend it to you. አዎ እሺ አበድርሻለሁ አዎ እሺ አበድርሻለሁ
አዎ እሺ አበድርሻለሁ Sorry, I don't have $150 right now. አዝናለሁ $150 የለኝም አሁን አዝናለሁ $150 የለኝም አሁን አዝናለሁ $150 የለኝም አሁን አዝናለሁ $150 የለኝም አሁን አዝናለሁ $150 የለኝም አሁን